የኢትዮጵያ የአምስት ሺህ ዓመት ታሪክ ከኖህ እስከ ኢህአዴግ መጽሐፍ አንድ በፍስሐ የዜ ካሳ 2003 ዓመተ ምህረት አዲስ አበባ። የመጽሐፍ መግለጫ ድምፅ በአብነት ሀብቴ። ምዕራፍ 35 የይሁዲት ጉዲት ዘመነ መንግስት ከ842 እስከ 882 ዓመተ ምህረት። ከአጼ ገብረ መስቀል በኋላ እስከ የዮዲት ጉዲት መነሳት ድረስ በነበረው 313 ዓመት ውስጥ በመሃል ከነቢይ መሐመድ ሰለላሁ ዐለይሂ ወሰለም ጋር ስሙ የተነሳ የአክሱም ንጉስ የአርማ ሁለተኛ መጠነኛ ታሪክ ሲታወቅ፣ ከእርሱ በኋላም ከአክሱም ብዙ ነገስታት ተከታትለው መንገሳቸው ግልጽ ሲሆን በዘመናቸው የሰሩትን ስራ የሚገልጽ ጽሑፍ ግን ተሟልቶ አልተገኘም። ይህንንም ጊዜ የኢትዮጵያን ታሪክ ሲጽፉ የነበሩ ሁሉ የጨለማ ጊዜ ወይም ዳርክ ኤጅ ይሉታል። ነገር ግን ከአክሱም መንግስት ጋር ግንኙነት ያለው የቆስጠንጥንያው የአረብ ሀገር ጸሐፊዎች አንዳንድ ጊዜ የራሳቸውን ታሪክ ከመጻፍ አልፎ የአክሱምን መንግስት ታሪክ ብልጭ ያደረጉ ይጽፉታል። ከእነዚህ የቅርብ ጊዜ ጸሐፊዎች እነ ሩዶልፍ ጀምስ ብሩስ፣ ኤድዋርድ ግላርደር እና ሌሎችም የሚገኙበት ሲሆን ከአጼ ገብረ መስቀል ወዲህ ታሪኩን ያቋረጠው ታሪክ ነገስት ደግሞ አልፎ ወይም ዘሎ የዮዲትን መነሳት ይጽፋል። ሲወርድ ሲዋረድ በመጣው በታሪክ ነገስቱና እርሱንም መሰረት እያደረጉና እያሟሉ የውጭውንም የአገራችንንም ጸሐፊዎች እነ ብላቴን ጌታ ሂሮይ፣ እነ አለቃ ታይና ሌሎች ስለ ዮዲት ጉዲት ወይም ስለ አስቴር ጥቂት ብለዋል። በቀዳማዊ ምኒልክ ዘመን ብዙ የእስራኤል ወገኖች ጎልማሶችና ሽማግሌዎች እንዲሁም ካህናቶች ወደ ኢትዮጵያ መጥተው ሕዝቡን ሕገ ኦሪትን እያስተማሩ እንደኖሩና ከዚያን ዘመን በኋላ በነበሩት ጊዜያቶች በየወቅቱ በተለያዩ ምክንያቶች በርካታ አይሁዳውያን ከኢየሩሳሌም ወደ አገራችን መግባታቸውን ቀደም ሲል ባየናቸው ጽሑፎች ተረድተናል። እነዚህ ህዝቦችም ብዙዎች ከኢትዮጵያ ህዝብ ጋር እየተጋቡ እየተዋለዱና እየተራቡ ብዙ ዘመንን ኖረዋል። በአብርሃ አጽባሃ ጊዜ ደግሞ ፍሬምናጦስ የማርቆስ ወንበር ከተሰኘው ከእስክንድሪያ ክርስቲያን ወደ አክሱም ቤተ መንግስት ካመጣ በኋላ የአክሱምም ህዝብ ክርስትናን ተቀብሎ ሲኖር፣ እነዚያ ኦሪተ ህግን ሲከተሉ የኖሩት አይሁዳውያን ደግሞ ክርስትናን አንቀበልም ብለው በዚያው በቀድሞ ኦሪተ ህግ ብቻ ጸንተው ተቀመጡ። በዚህም የተነሳ የመንግስት ሃይማኖት ሆኖ የታወጀው የክርስትና ሃይማኖት ተከታዮች የበላይነት ይዘውና ቁጥራቸውም እጅግ በዝቶ ነበርና የኦሪትን ተከታዮች መጨቆን፣ ማንገላታትና መበዝበዝ ጀመሩ። ጭቆናውን መቋቋም ያቃታቸው የህግ ኦሪት አማኞች በዘመነ አክሱም በመጀመሪያ በአክሱምና በዙሪያው መሰደድ ግድ ሆነባቸው። ክትትሉ ሲበረታባቸውም በጣም እየራቁ በመሸሽ በጎንደር አካባቢ ባሉ በሰሜንና በወገራ፣ በወልቃይት፣ በላስታና በአካባቢው ሰፈሩ። ከእነዚህ ህዝቦች ውስጥ ሙሉ ለሙሉ ዘራቸው አይሁድ የሆኑት ሰፊውን ቁጥር ያዙ እንጂ ከመካከላቸው የሀበሻና የአይሁድ ድብልቅ የሆኑ ህዝቦች ነበሩ። ይህንኑ ለመለየትም ፈላሻ እና ሙራ ፈላሻ ወይም ሙራ ፈላሽ የሚል መጠሪያ አላቸው። ሙራ ፈላሽ ከሚባሉት ውስጥም ሆነ ፈላሻ ከሚባሉ ዘሮች ውስጥም ጥቂት ክርስቲያን አይሁዶች ነበሩ።
እነዚህ ህዝቦች ህገ ኦሪትን የሙጥኝ ብለው የራሳቸውን ባህል እንደያዙ በሽሽት ስለ ተራወጡ ፈላሻ የሚል ስም ተሰጥቷቸው ኑሯቸውን በአጥቂዎች የመልሶ ማጥቃት ሳይሆን በተቻላቸው አቅም በመከላከል ላይ የተመሰረተ አድርገው መግፋት ቀጠሉ። የመጀመሪያ ስያሜያቸው ፈላሲ በሚባል የሚታወቅ ሲሆን ትርጓሜው አገሩን ትቶ ሂያጅ ማለት ስለሆነ እነዚህም ወደ አክሱም ሰሜንና ወደ ወገራ ስለተሰደዱ ፈላሲያን ወይም ፈላሾች ተብለው ተሰይመዋል እንጂ ከሌላ አገር በመንጣታቸው አይደለም ፈላሻ የተሰኙት። ይህ በመጨረሻ የተሰደዱበት የሰሜን አገር ተራራማ ስለሆነ በዚህ ስፍራ ሆኖ ተፈጥሮ ምሽግ እየተቀመጡ ሊወጋቸው የመጣውን ሁሉ እየተከላከሉ በሚመልሱበት ጊዜ ከጊዜ ብዛት ቁጥራቸው እየበዛ ኃይላቸው እየበረታ ሄደ። ከዚያም በአንድነት መክረው በበላይነት ሊመራቸው የሚችልና ሊያስተባብራቸው እንዲሁም ሊገዛቸው የሚገባ አንድ ሰው ከወገናቸው ለመሾም ተስማሙ። በዚህ መሰረት ከመካከላቸው ጠንካራና ጥሩ ግንዛቤ ያለው እንዲሁም በእውቀቱ የበሰለ ሰው ነው ያሉትን ጌዲዮን የሚባል ሰው ተስማምተው በንግስነት ሾሙ። ይህም ስም የፈላሻ ባለስልጣኖች የማዕረግ ስም ሆኖ ቀጥሎ ነበር። የፈላሾች ንጉስ የሆነው ጌዲዮንም አንዲት እጅግ የተዋበችና መልኳ ያማረ ሴት ልጅ ነበረችው። እሷም በኋላ ላይ ዮዲት ተብላ የተጠራችው ስትሆን ዋና መጠሪያ ስሟ ግን አስቴር የሚል ነበር። ይህችን ወጣትና ቆንጆ የሆነችውን ዮዲትም ዘርዓ ያዕቆብ የሚባል የቡግና ገዥ የላስታ ገዥ ሃይማኖቱ ክርስቲያን የሆነ ፈላሻይቷን ሳይመረምር የመልኳን ውበትና የቁመናዋን ማማር ብቻ አይቶ ለትዳር ተመኛትና በጋብቻ ተሳስረው በትዳር ለመኖር ቻሉ። ዮዲት በውበቷና በፍቅሯ እለት እለት እየማረከችው ክርስቲያኑን የላስታ ገዢ አባባሉና አባብላና አሳምና ፈላሻይቷን በግልጽ ከመናገሯ በላይ ይባስ ብላ በእርሷ ሃይማኖት በኦሪተ ሕግ ወይም በአይሁድ ሃይማኖት ስርዓትና ወግ ካገባች በኋላ ዘርዓ ያዕቆብ የነበረው ስሙ ሰለሞን በሚል ስም እንዲለወጥ አደረገችው። እሱም ተስማማ። በዚያ ዘመን በአክሱም ዙፋን ላይ የተቀመጠው የኢትዮጵያ ንጉሠ ነገሥት ደግናዥን የተባለው ነበር። ከዚያም ግዳዥን ለአንድ ዓመት ነግሶ በዚያው ወቅት ስለሞተ አንበሳ ውድም የሚባለው ሕፃን ልጁ በአባቱ ተተክቶ ንግሥናውን ያዘ። የአክሱም መንግሥትም በዚህ ጊዜ በእጅጉ ተዳከመ። ተዳክሞም ነበረ። ሕፃኑ ንጉሥ አንባሳውድም በጣም ሕፃን ከመሆኑ የተነሳ ኢትዮጵያን ለማስተዳደር አለመቻሉን ዮዲት ባወቀች ጊዜ በሰሜንና በላስታ አውራጃ የሚኖሩትን ፈላሾች ወገኖቿን ይዛ ወደ አክሱም ገሰገሰች። ዮዲት ከክርስቲያኑ የላስታ ገዥ ከተጋባች በኋላ በእሷ ሐሳብና ቁጥጥር ስር በማዋሏ የተለያዩ ተግባሮችን ማለትም ፈላሾች እንደ ልብ እንዲዘዋወሩና ሊያጠቋቸው የሚችሉትን የሚመጡትንም ከመከላከል ወደ ማጥቃት እንዲሸጋገሩ በከፊል ነጻነት መሰረት ጣለችላቸው። በይፋ እንዲዋጉም በር ከፈተችላቸው። በዚህም መሰረት ፈላሾች ከዮዲት ጋብቻ በኋላ
በባሏ ግዛት በላስታና በአካባቢው ብዙ ክርስቲያኖች ፈላሾችን እንዲፈሩ አደረጋቸው። አሁንም ወገኖቿን አስከትላ ወደ ሕፃኑ ንጉሥ ወደ አክሱም ስትገሰግስ የአክሱም መኳንንትና ሹማምንት ብዙ መከላከል ሳያደርጉ ሕፃኑን ንጉሡን እንደያዙ ዮዲትን ፈርተው ከአክሱም ወደ ሸዋ ሸሹ። በዚህ ጊዜ በ842 ዓመተ ምህረት በአክሱም ነገሰችና በአክሱምና በዙሪያዋ ያሉትን ሐውልቶች እያፈረሰች አብያተ ክርስቲያናቱን የጽዮን ቤተ ክርስቲያንን ጨምሮ በአክሱምና በአካባቢው ያሉትን ሁሉ እያቃጠለች በአጠቃላይ የክርስቲያን መገለጫዎች የሆኑትን ሁሉ አወደመቻቸው ይባላል። ከዚህም አልፎ በዚያ ዘመን ልማድ መሰረት የውስጥ ጦርነት እንዳይቀሰቀስ ተብሎና ተጠብቆ እንዲኖር ታስቦ በደብረ ዳሞ ተራራ ላይ በተጠናከረው ጠባቂዎች ይጠበቁ የነበሩትን ከነገስታት የሚወለዱትንና የመሳፍንት ወገን ወይም ነጋሲያንን ሁሉ ልጆቻቸውንም አዋቂዎቻቸውንም በጭካኔ አሳረደቻቸው። በየገዳማቱና በየአድባራቱ ተጠብቀው ይቆዩ የነበሩትን ታሪካዊ ሰነዶች ሁሉ በእሳት አመድ አደረገቻቸው። በዚህና በዚህ መሰል ጭካኔዋ መሰረቷም ዮዲት የተባለው ስሟ ተለውጦ ጉዲት ስትባል፣ አስቴር የሚለው ስሟ ደግሞ እሳቶ ተባለ። በተለምዶ ስትጠራም ዛሬ ድረስ በምትታወቅበት ዮዲት ጉዲት በሚለው ስሟ ነው። ወደ ሸዋ ሸሽቶ የመጣው አንበሳው ደም ወደ ሸዋ በመጣ ጊዜ የሸዋ ሕዝብ በደስታ ተቀበለው። ከሕፃንነት ጀምሮ አዋቂነትንም ተሻገረ። የሸዋ ሕዝብ በደስታ እንደተቀበለው ዮዲት በሰማች ጊዜ ከነገሰች ከብዙ ዓመት በኋላ ብዙ ሰራዊት ሰብስባ ወደ ሸዋ ላከች። ወጣቱ አንበሳው ደምም የመንዝን ባላገር ይዞ ዮዲትን ጦር በጽናት ተዋግቶ መለሰው። ከዚህ በኋላ ራሷ ዮዲት የቀረውን ጦሯን ሰብስባ ራሷ እየመራች ወደ ሸዋ ተጓዘች። አንበሳው ደም የዮዲትን መምጣት በሰማ ጊዜ ከመንዝ ወደ መረቤቴ በሽሽት መልክ ሄደ። ዮዲትም እስከ መራቢቴ ለመከታተል ሞክራ እያለ የአህያ ፈጅ እና የይባ መንገድ ገደላ ገደልነቱ ስላስቸገራት፣ በዚህም ላይ አንበሳው ደምን በእጅጉ የሚረዳውና የሚያግዘው የሸዋ ሕዝብ በደንብ የሚያውቀው አገር ላይ በደፈጣም ፊት ለፊትም እየተዋጋና አደጋ እያደረሰ አስቸገራት። ይህንን ከየአቅጣጫው የሚሰነዘርባትን ጥቃት ለመከላከል ጦሯን ወደ መበታተን አቅጣጫ ማዝመት እንደማያዋጣት ስለተረዳች ሀሳቧን ለውጣ ከሸዋ ወደ አክሱም ወገኖቿን ይዛ የመርስ ጉዞ አደረገች። አክሱምን በሰላም ደረሰች። ከዚህ ጉዞ በኋላ በአክሱም ተጨማሪ 17 ዓመታትን ገዝታ በድምሩ ለ40 ዓመት የአክሱምን ግዛት በበላይነት አስተዳድራ ሞተች። በዚህም መሰረት ከ842 ዓመተ ምህረት እስከ 882 ዓመተ ምህረት ድረስ ዮዲት ጉዲት የአክሱም ንግስት ነበረች ማለት ነው። በ40 ዓመት የግዛት ዘመኗም በ400 ዓመት እንኳን የመልሶ ግንባታ ቢደረግበት የቀድሞ ይዘቱንና ቅርጹን ሙሉ ለሙሉ ሊይዝ የማይችለውን ውድመት ፈጽማለች። የዮዲት ጉዲትን ሞት አንበሳው ደም በሰማ ጊዜ ከተከታዮቹ ጋር ከሸዋ ተነስቶ ወደ አክሱም ሄደ።
በትግሬ ህዝብን በደስታ ተቀበለውና በአባቶቹ ዙፋን መልሶ አስቀመጠው። እናም የቀድሞው ንጉሠ ነገሥትነቱ እንደጸና በአክሱም ቤተ መንግሥት ሆነ። ለሀያ ዓመታት ኢትዮጵያን አስተዳደረ። ከሀያ ዓመት የግዛት ዘመን በኋላ ንጉሥ አንበሳውድም ሲሞትም ልጁ ድንአድ ነገሰ። ንጉሥ ድንአድም የአክሱም የመጨረሻ ንጉሥ ሆነ። ንጉሥ ድንአድ በአባቱ ተተክቶ የአክሱምን የንጉሠ ነገሥትነት ስልጣን ይዞ ከ902 ዓመተ ምህረት እስከ 912 ዓመተ ምህረት በድምሩ ለ10 ዓመት ያህል ኢትዮጵያን ማስተዳደር ቢችልም በዮዲት ጊዜ የተቀሰቀሰው የሰሜንና የላስታ ህዝብ በየጊዜው እየተነሳ በማመጽ አላስገዛ ብሎት ሲያስጨንቀው ነው ለ10 ዓመቱን ባልተደላደለ ሁኔታ ያሳለፈው ማለት ነው። በመጨረሻም መራ ተክለ ሃይማኖት የተባለው የድንአድ የራሱ የጦር አበጋዝ የነበረው የላስታ ተወላጅ ድንአድን ወጋው። አሁንም ንጉሥ ድንአድ የመከላከል አቅም ስላጣ እንደ አባቱ እንደ አንበሳውድም ከአክሱም ወደ ሸዋ ሸሸ። የመጨረሻው የአክሱም ንጉሥ እሱ እንደሆነ ቀረ። ምዕራፍ 35 በዚሁ ተገባደደ። መጽሐፉ ይቀጥላል።